በሻሸመኔ እብኑል ቀይም መስጂድ በዛሬው ዕለት የቁርአን ምረቃት ፕሮግራም መካሄዱ ታወቀ። በሻሸመኔ እብኑል ቀይም መስጂድ በሼህ አሊ ቡርታስ ለረጅም ዓመታት የተለያዩ ሸሪዓዊ ትምህርቶችን ሲቀስሙ የቆዩ ተማሪዎችን የማስመረቂያና የአንጋፋው የእብኑል ቀይም የቁርአን ትምህርት ቤት ዓመታዊ የመዝጊያ ፕሮግራም በዛሬው ዕለት መካሄዱ ታውቋል። በዚህ ዝግጅት ላይ የረመዳን ወር ልዩ አቀባበል መደረጉ የታወቀ ሲሆን ለዚህ ታላቅ ፕሮግራም የህዝብ ሙስሊሙ መፍትሄ አፈላላጊ ኮሚቴ ህግ ጉዳዮች ተጠሪና የቤተል ተቅዋ መስጂድ ኢማም ኡስታዝ ካሚል ሸምሱን እንዲሁም ተወዳጁን ኡስታዝ መሐመድ ፈረጅን ጨምሮ ሌሎች ታላላቅ ዓሊሞችና ዳዒዎች መገኘታቸው ታውቋል። የህዝብ ሙስሊሙ መፍትሄ አፈላላጊ ኮሚቴ ህግ ጉዳይ ተጠሪና የቤተል ተቅዋ መስጂድ ኢማም ኡስታዝ ካሚል ሸምሱ ከእስር በኋላ በዳዋ ህይወት ለመጀመሪያ ጊዜ ልዩ ዳዋ ማድረጉ ታውቋል። ከእስር ከተፈታ በኋላ ወደ ሻሸመኔ ለመጀመሪያ ጊዜ የሄደው የህዝብ ሙስሊሙ መፍትሄ አፈላላጊ ኮሚቴ ህግ ጉዳይ ተጠሪና ለቤተል ተቅዋ መስጂድ ኢማም የሆነው ኡስታዝ ካሚል ሸምሱ የሻሸመኔ ህዝብ ደማቅ አቀባበል ማድረጋቸውንም በስፍራው የተገኙ የቢቢኤን ምንጮች ገልጸዋል። በዚህ መድረክ ላይ ኡስታዝ መሐመድ ፈረጅ ስለ ቁርአን ክብር በአማርኛ ሰፊ ዳዋ አድርጓል። በመቀጠልም ኡስታዝ ካሚል ሸምሱ በሻሸመኔ እብኑል ቀይም መስጂድ ላይ ዑለሞች ሁሉንም የማህበረሰቡን ችግሮች ለመፍታት ግንባር ቀደሞች መሆን እንዳለባቸውና ማህበረሰቡም ለሁሉም የእውቀት ዘርፎች ትኩረት መስጠት እንዳለባቸው በአጽንኦት አሳስበው ፕሮግራሙን በሰላም መጠናቀቁ ታውቋል። ዳኛ አቶ በሪሁ ታረቀኝ በከባድ የዲሲፕሊን ጥፋት ምክንያት ከዳኝነት ስራቸው እንዲሰናበቱ ተደረገ። እንደ ጅምር ጥሩ ቢሆንም ጉባኤው በሽብር ችሮት ላይ ያሉ ዳኞች ላይ እርምጃ ሲወስድ አልታየም። የአዲስ አበባ ከተማ ፍርድ ቤቶች ዳኞች አስተዳደር ጉባኤ ለአዲስ አበባ ከተማ አስተዳደር ምክር ቤት ባቀረበው የውሳኔ ሐሳብ ዳኛ አቶ በሪሁ ታረቀኝ ምስክሮች ከመሰማታቸው በፊት ውሳኔ መስጠታቸውን በመግለጽ ከዳኝነት ስራቸው እንዲሰናበቱ አድርጓል። የአዲስ አበባ ከተማ ፍርድ ቤት ዳኛ አቶ በሪሁ ታረቀኝ የግራቀኙን ተከራካሪ ወገኖች ምስክር ለመስማት የሰጡትን ቀጠሮ ምስክሮች እንደተሰሙ አድርገው ውሳኔ መስጠታቸው የአዲስ አበባ ከተማ ፍርድ ቤቶች ዳኞች አስተዳደር ጉባኤ ለአዲስ አበባ ከተማ አስተዳደር ምክር ቤት ባቀረበው የውሳኔ ሐሳብ በመረጋገጡ ከዳኝነት ስራቸው እንዲሰናበቱ ወስኗል። በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ክፍለ ከተማ ምድብ ችሎት ዳኛ አቶ በሪሁን ታረቀኝ የዲሲፕሊን ክስ የቀረበባቸው ሲሆን በወይዘሮ ታጉ ፍሬውና በአቶ ተስፋዬ ገብረጻድቅ መካከል በሚደረገው ክርክር የግራ ቀኝ ምስክሮች ለመስማት ቀጠሮ ያዙ ቢሆንም ምስክሮች ከመሰማታቸው በፊት ውሳኔ መስጠታቸውን ተከትሎ ነው የእርምት እርምጃ የተወሰደባቸው። ዳኛ አቶ በሪሁን ታረቀኝ ያለ አግባብ ተደጋጋሚ ረጅም ቀጠሮ በመስጠት ጉዳዮች እንዲጓተት በማድረግና በባለ ጉዳዮችም ላይ በደል ማድረሳቸውን ባለ ጉዳዮች ገልጸዋል። ጉዳዩ ሲመረምር የቆየው ጉባኤ ዳኛው ለባለ ጉዳዮች አላስፈላጊ ቀጠሮ በተደጋጋሚ በመስጠት እንግልት ለመፍጠራቸው ባደረገው ምርመራ ዳኛው ያለ በቂ ምክንያትና በቢፒአር ጥናት ከተቀመጠው አሰራር ውጪ አንድ እስከ አንድ ወር የሚደርስ ረጅም ቀጠሮ መስጠታቸውን መዝገቦች ውሳኔ ሳያገኙ ረጅም ጊዜ በተገልጋዮች ላይ እንግልትና መጉላላት ማድረሳቸውን ማረጋገጡን ገልጿል። የአዲስ አበባ ከተማ ፍርድ ቤት ዳኞች አስተዳደር ጉባኤ ይህን እርምጃ ይውሰድ እንጂ በፌደራሉ ከፍተኛ ፍርድ ቤት በተለይም በሽብር ወንጀል የተጠረጠሩ ግለሰቦች የሚቀርቡበት 19ኛና 4ኛ ወንጀል ችሎቶች በተጠርጣሪዎች ላይ እየተደረገ ያለውን ቀጠሮ ያለ አግባብ መስጠት፣ ሰዓትን በማባከን ችሎት ከሁለት ሰዓት በላይ አርፍዶ መግባት፣ ታራሚዎችን በስነ ምግባር አለማስተናገድ፣ ለከሳሽ ፍጹም አድሎ ማሳየት፣ በደፈናው ብይን መስጠት፣ ታራሚዎች ያቀረቡትን አቤቱታ በማናለብኝነት ማለፍና ያልተገባ ብይን መስጠት፣ ካለ አግባብ የቅጣት ውሳኔ በተደጋጋሚ መስጠት ወዘተረፈ እየተካሄደ በዝምታ ዛሬ ድረስ ሲያልፍ ተመልክተናል ብለዋል። ጉባኤው በዳኛ አቶ በሪሁን ታረቀኝ ላይ የወሰደው እርምጃ በተለይም በሽብር ችሎቶች ያሉ ዳኞች ላይ ምርመራ በማድረግ ተፈጻሚ እንዲያደርግ አበክረን እናስገነዝባለን ተብሏል።
ዋና ሱፐር ኢንተንደንት ጥላውን አያሌው የሽብር ተከሳሾች ላይ አድሮ በማድረግና በሙስና ወንጀል ተግባር ተጠርጥረው የታሰሩ ግለሰቦች ለጠቅላይ ሚኒስትር አብይ አህመድ የጻፉት አቤቱታ እንዳይላክ አደረጉ። በሽብር ወንጀል የተከሰሱ 139 እስረኞች ክሳቸው እንዲቋረጥ ለጠቅላይ ሚኒስትር ዶክተር አብይ የጻፉት ደብዳቤ እንዳይወጣ ክልከላ ተደርጎባቸዋል። በአዲስ አበባ ማረሚያ ቤቶች አስተዳደር ዘርፍ በቀጠሮም ማረፊያ ቤት አስተዳደር የሚገኙት በሐሰት በሽብር ወንጀል ተከሰው በስቃይ ላይ ያሉት ወንድሞች ለአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ የታሰሩበትን ሁኔታ በማስረዳት ሁኔታው በጥልቀት ተገምግሞ በአፋጣኝ ክሳቸው እንዲቋረጥ ደብዳቤ ጻፉ ቢሆንም የቅሊንጦ ማረሚያ ቤት የእስረኛ አስተዳደር የሆኑት ዋና ሱፐር ኢንተንደንት ጥላሁን አያሌው ተከሳሾችን ደብዳቤያቸውን እንደማይቀበሉ በደፈናው በማለፍና የማረሚያ ቤቱን ማህተም እንደማይመቱላቸው ገልጸውላቸዋል። በሽብር ወንጀል ተጠርጥረው ያሉ ወንድሞችም ምክንያቱን ቢጠይቁም ኃላፊው በደፈናው መልስ ከመስጠት ባሻገር ዝርዝር ጉዳዮችን እንዳልገለጹላቸው እና በትክክልም ሁኔታውን በማስረዳትና ቀጣይ አቅጣጫዎችን በግልጽ በማስቀመጥ ጉዳይ ላይ ለማስረዳት አሻፈረኝ እንዳሉ ገልጸዋል። ዋና ሱፐር ኢንተንደንት ጥላሁን አያሌው በማረቢያ ቤቱ ላይ በእስር ለሚገኙ ተከሳሾች ግልጋሎት ለመስጠት በወንበሩ ላይ መንግስት ቢያስቀምጣቸውም ለታራሚዎች ያልተገባ ስነ ምግባር እያሳዩና ተጠርጣሪዎችንም በንቀት እየተመለከቱ መሆኑን ተገልጿል። በሽብር ወንጀል በሐሰት በፌደራል አቃቤ ሕግ ተከሰው በአዲስ አበባ ማረሚያ ቤቶች አስተዳደር ዘርፍ በቀጠሮ ማረፊያ ቤት አስተዳደር የሚገኙ በቁጥር 139 የሚደርሱ እስረኞች ለመንግስት ደብዳቤ እንዳይልኩ የተደረጉ ቢሆንም በሙስና ክስ የቀረበባቸው ተከሳሾች በአፋጣኝ የጻፉት አቤቱታ ላይ የማረሚያ ቤቱ ማህተም ተመቶላቸው ደብዳቤው እንዲላክ ተደርጎላቸዋል። እንደሚታወቀው በእስር ቤት በይፋ የሚወጣ ማንኛውም ደብዳቤም ይሁን ጽሑፍ ማህተም ያስፈልጋል። ይህን ደግሞ በሽብር ለተከሰሱ ግለሰቦች ክልከላውን ዋና ሱፐር ኢንተንደንት ጥላውን አያሌው አድርገዋል። በሙስና ወንጀል የተጠረጠሩት ግለሰቦች በጻፉት አቤቱታ ላይ ያሉት 152 ተከሳሾች አብዛኛዎቹ በ2009 በተለያዩ የሙስና ተግባራት ወንጀል ተጠርጥረው ክስ የተመሰረተባቸው ከፍተኛ የመንግስት ተቋም ኃላፊዎችና ሌሎችም ተከሳሾች እንደሆኑ ታውቋል። ለአዲሱ ጠቅላይ ሚኒስትር የተላከው ደብዳቤ እንደሚያስረዳው በወቅቱ በአገሪቱ በተለይ በአማራና በኦሮሚያ ክልሎች ተነስቶ የነበረው የተቃውሞ ግጭት ምክንያት የነበረውን የፖለቲካ አለመረጋጋት አቅጣጫ ለማስለወጥ በእነሱ ላይ ተገቢ ያልሆነና ባልፈጸሙት ድርጊት ለእስርና ለክስ መዳረጋቸውን ይገልጻል። ተከሳሹም ጠቅላይ ሚኒስትሩ ሁኔታውን ከግምት ውስጥ በማስገባት የፈጸሙት የሙስና የወንጀል ድርጊት እንደሌለ በገለልተኛ አካል ተጣርቶ ከእስር እንዲፈቱ አበክረው ጠይቀዋል። የደብዳቤው መዝጊያ ላይ በቅሊንጦ የቀጠሮ ማረሚያ ቤት የሚገኙት በሙስና የተጠረጠሩት በሻሸመኔ ኢብኑል ቀይም መስጂድ በዛሬው ዕለት የቁርአን ምረቃት ፕሮግራም መካሄዱ ታወቀ። በሻሸመኔ ኢብኑል ቀይም መስጂድ በሼህ አሊ ቡርታስ ለረጅም ዓመታት የተለያዩ ሸሪዓዊ ትምህርቶችን ሲቀስሙ የቆዩ ተማሪዎችን የማስመረቂያና የአንጋፋው የኢብኑል ቀይም የቁርአን ትምህርት ቤት ዓመታዊ የመዝጊያ ፕሮግራም በዛሬው ዕለት መካሄዱ ታውቋል። በዚህ ዝግጅት ላይ የረመዳን ወር ልዩ አቀባበል መደረጉ የታወቀ ሲሆን ለዚህ ታላቅ ፕሮግራም የህዝብ ሙስሊሙ መፍቲያ አፈላላጊ ኮሚቴ ህግ ጉዳዮች ተጠሪና የቤተል ተቅዋ መስጂድ ኢማም ኡስታዝ ካሚል ሸምሱን እንዲሁም ተወዳጁን ኡስታዝ መሐመድ ፈረጅን ጨምሮ ሌሎች ታላላቅ ዓሊሞችና ዳዒዎች መገኘታቸው ታውቋል። የህዝብ ሙስሊሙ መፍቲያ አፈላላጊ ኮሚቴ ህግ ጉዳይ ተጠሪና የቤተል ተቅዋ መስጂድ ኢማም ኡስታዝ ካሚል ሸምሱ ከእስር በኋላ በዳዋ ህይወት ለመጀመሪያ ጊዜ ልዩ ዳዋ ማድረጉ ታውቋል። ከእስር ከተፈታ በኋላ ወደ ሻሸመኔ ለመጀመሪያ ጊዜ የሄደው የህዝብ ሙስሊሙ መፍቲያ አፈላላጊ ኮሚቴ ህግ ጉዳይ ተጠሪና ለቤተል ተቅዋ መስጂድ ኢማም የሆነው ኡስታዝ ካሚል ሸምሱ የሻሸመኔ ህዝብ ደማቅ አቀባበል ማድረጋቸውንም በስፍራው የተገኙ የቢቢኤን ምንጮች ገልጸዋል። በዚህ መድረክ ላይ ኡስታዝ መሐመድ ፈረጅ ስለ ቁርአን ክብር በአማርኛ ሰፊ ዳዋ አድርጓል። በመቀ
በመቀጠልም ኡስታዝ ካሚል ሸምሱ በሻሸመኔ ኢብኑል ቀይም መስጂድ ላይ ዑለሞች ሁሉንም የማህበረሰቡን ችግሮች ለመፍታት ግንባር ቀደሞች መሆን እንዳለባቸውና ማህበረሰቡም ለሁሉም የእውቀት ዘርፎች ትኩረት መስጠት እንዳለባቸው በአጽንኦት አሳስበው ፕሮግራሙን በሰላም መጠናቀቁ ታውቋል። ዳኛ አቶ በሪሁ ታረቀኝ በከባድ የዲሲፕሊን ጥፋት ምክንያት ከዳኝነት ስራቸው እንዲሰናበቱ ተደረገ። እንደ ጅምር ጥሩ ቢሆንም ጉባኤው በሽብር ችሎት ላይ ያሉ ዳኞች ላይ እርምጃ ሲወስድ አልታየም። የአዲስ አበባ ከተማ ፍርድ ቤቶች ዳኞች አስተዳደር ጉባኤ ለአዲስ አበባ ከተማ አስተዳደር ምክር ቤት ባቀረበው የውሳኔ ሐሳብ ዳኛ አቶ በሪሁ ታረቀኝ ምስክሮች ከመሰማታቸው በፊት ውሳኔ መስጠታቸውን በመግለጽ ከዳኝነት ስራቸው እንዲሰናበቱ አድርጓል። በሻሸመኔ ኢብኑል ቀይም መስጂድ በዛሬ ዕለት የቁርአን ምረቃት ፕሮግራም መካሄዱ ታወቀ። በሻሸመኔ ኢብኑል ቀይም መስጂድ በሼህ አሊ ቡርታስር ለረጅም ዓመታት የተለያዩ ሸሪዓዊ ትምህርቶችን ሲቀስሙ የቆዩ ተማሪዎችን የማስመረቂያና የአንጋፋው የኢብኑል ቀይም የቁርአን ትምህርት ቤት ዓመታዊ የመዝጊያ ፕሮግራም በዛሬ ዕለት መካሄዱ ታውቋል። በዚህ ዝግጅት ላይ የረመዳን ወር ልዩ አቀባበል መደረጉ የታወቀ ሲሆን ለዚህ ታላቅ ፕሮግራም የህዝብ ሙስሊሙ መፍቲያ ፈላላጊ ኮሚቴ ህግ ጉዳዮች ተጠሪና የቤተል ተቅዋ መስጂድ ኢማም ኡስታዝ ካሚል ሸምሱን እንዲሁም ተወዳጁን ኡስታዝ መሐመድ ፈረጅን ጨምሮ ሌሎች ታላላቅ ዓሊሞችና ዳዒዎች መገኘታቸው ታውቋል። የህዝብ ሙስሊሙ መፍቲያ ፈላላጊ ኮሚቴ ህግ ጉዳይ ተጠሪና የቤተል ተቅዋ መስጂድ ኢማም ኡስታዝ ካሚል ሸምሱ ከእስር በኋላ በዳዋ ህይወት ለመጀመሪያ ጊዜ ልዩ ዳዋ ማድረጉ ታውቋል። ከእስር ከተፈታ በኋላ ወደ ሻሸመኔ ለመጀመሪያ ጊዜ የሄደው የህዝብ ሙስሊሙ መፍቲያ ፈላላጊ ኮሚቴ ህግ ጉዳይ ተጠሪና ለቤተል ተቅዋ መስጂድ ኢማም የሆነው ኡስታዝ ካሚል ሸምሱ የሻሸመኔ ህዝብ ደማቅ አቀባበል ማድረጋቸውንም በስፍራው የተገኙ የቢቢኤን ምንጮች ገልጸዋል። በዚህ መድረክ ላይ ኡስታዝ መሐመድ ፈረጅ ስለ ቁርአን ክብር በአማርኛ ሰፊ ዳዋ አድርጓል። በመቀጠልም ኡስታዝ